ወራህመቱላሂ ወበረካቱ። ውድ የቻናላችን ይቅራ ኢስላሚክ ሚዲያ ተከታታዮች፣ አዳዲስ ዳዕዋዎች፣ መዙማዎች፣ ነሺዳዎች እንዲሁም የሰሃቦች ታሪክ እንዲደርሳችሁ የደውል ምልክቱን ተጫኑ። ለቻናሉ አዲስ የሆናችሁ ደግሞ ሰብስክራይብ በማድረግ ቤተሰብ ይሁኑ። Alhamdulillah muslimo charakal ba qur'an ba hadis ukat ya maratkan ya nabiyun falag marta ya sawarkan azya usna wala ya tanakarkan tabakan ya allah kamat fubarkan ya tafaq zina hak tanagari bakachu sibaluna tun maskari አይበጭ ባይ ሲገታክ ባቢ መካሪ ጎረቢ ሲተፋ ውዴታ ተንካሪ ለትከንና ፈካል የነብዩ ባሪ ካንጀታል ገይ ሲል ከልብ ሰላምታ ሰው ላይ ሲተፋ ፍቅርና ውዴታ ትግስ ችሎ ማለፍ ወይ ደግሞ ይገርታ የተፋ ጊዜ ለመልካም ፊት ፈገግታ ትዝ ትዝ ይላሉ ይነብኛል ለይታ የተፋግ ዜና ሰው ያከብር ሰው ያልተገኘ ጊዜ የሚኗኗሩ ሰው የት ይገኛል እውነት የማይቀየር ሰው የቸገረ ጊዜ ሰው የሚያሳርግ ሰው ትዝ ትዝ ይላሉ ነብዩ መላልሱ የተፋ ጊዜና ለአኼራ የሚዋደድ ለቅያማ ቀን ጥላ ብሎ የሚላመድ ሲታጣ አብሮ የሚጓዝ በእስልምና መንገድ በአገሩም ሲተፋ ዘመድ አዝማድ ወዳጅ ምነው አይናፍቁ ነብዩ ሙሐመድ ምነው አይናፍቁ ምነው አይናፍቁ የተፋግ ዜና ምነው አይናፍቁ የተፋግ ዜና ነፍሱን የሚገታ ቁርአንና ሀዲስ ሰው ትሎ ሲወጣ ድንግርግር ሲያደርግ ሰው ከሰው መረጣ የነቢ ሙሐመድ ስብና የመጣ ሆድ ይበረብራል አይንም ባያወጣ ሰው የተፋግ ዜ ሰው ሆኖ የሚገኝ ልቡማ ይቀየር ሲያጣ ወይም ሲያገኝ ወንድምና እህት ጋር የሚላፈላልገኝ የሚል ሰው ሲተፋ መፍትሄ ባረገኝ ነቢን ከመናፈቅ የበለት ምን ሊገኝ ያልተገኘ ጊዜ ለታናሾቹ አዛኝ ታላቁን አክባሪም ሲተፋ እድሜ በዛኝ ሁሉም ለኔ እኔ ሲል ሲተፋ ተዛዛኝ ሚዛን ሁሉ እሪ ሲል ሲተፋ ተመዛኝ የነብዩ ባህሪ ምነው ናፍቆ አይገዛኝ የተፋ ጊዜና አክባሪ ታዳሚን ልስማ ሚል ሲታጣ ሁሉም ሲመኝ ሰሚን የተፋ ጊዜና ሙሚናት ሙሚን በዱዓ ተናንሰው የሚውሉ ባሜን እንዴት አይናፍቁ ሙሐመዱል አሚን እንዴት አይናፍቁ ሙሐመዱል አሚን እንዴት አይናፍቁ ሙሐመዱል አሚን እንዴት አይናፍቁ ሙሐመዱል አሚን የተፋ ጊዜና ልጅ ከወላጅ ሀቁ የሰው ያለ ሲባል ለማናም ይበጉ በሀብታቸው ኮርተው ሀብታሞች ሲርቁ በእውቀታቸው ኮርተው አሊሞች ሲንቁ ነቢዩ ሙሐመድ ምነው አይናፍቁ ነቢዩ ሙሐመድ ምነው አይናፍቁ
ነብዩ መሐመድ ወለናፍቆ አላህ አድራህን በዝለት ፈልገን ባለንበት ዘመን የለለና ታርገን ቁርአንና ሐዲስ የሚያፈላልገን በነብዩ ሱና የነብዩ ወገን ለሰው ዘር ተቃሚ ኸይርያ ሰዋርገን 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 ምነው አይናፍቁ ምነው አይናፍቁ የተፋ ጊዜና ምነው አይናፍቁ በ1979 በሐረም ላይ ምን ተፈጠረ? በመስሉ ላይ የምትመለከቱት ግለሰብ ጁሃይማን አልውተይቢ እና ተከታዮቹ በሳውዲ እስር ቤት ውስጥ የተነሱት ፎቶ ነው። ጁሃይማን በቀደምት ዘመኑ የሳውዲ አረቢያ ፖሊስን በመቀላቀል የሳጅነት ደረጃ መድረስ የቻለና በመዲና ዩኒቨርሲቲ ተቀላቅሎም ዲን የቀማመሰ ወጣት እንደሆነ ይነገርለታል። ያኔ የመዲና ዩኒቨርሲቲ ውስጥ እጅግጉን ተጽኖ እንደዳሳደሩበት ከሚነገርላቸው መምራኖች መካከል አንዱ መሐመድ ቢን አብደላህ አልከጧኒ የተባሉ ሸይረ ነበሩ። ታሪኩ የሚጀምረው እዚህ ጋር ነው። መሐመድ አልከጧኒ ራሳቸውን ልክ እንደ መሐዲ አድርገው ያምኑ ነበር። የስማቸው መመሳሰልና የአባታቸው ስም አብደላህ መሆን ቁርጥ መሐዲን መምሰሉ አመንቷቸዋል። በዚህ የጦዘ ምልከታ ውስጥ የፖሊስ አዛዥ ከተማሪያቸው መካከል አንዱ ሲሆን ልባቸው ከአባን ለመቆጣጠር ሸፈተ። አስበውም አልቀሩም። ጁሃይማንን አሳምነው ሴት ልጃቸውን ድረውለት ተከታያቸው አደረጉት። እንደ አውሮፓውያን አቆጣጠር ኖቬምበር 21/1979 ላይ ጁሃይማን በሱሪያ ደረጃቸውን ተከታዮችን አስከትሎ በጠዋቱ ወደ ሐረም ዘለቀ። ተከታዮቹም በትክሻቸው ላይ አንዳች የጀናዛ ቃሪዛ የመሰለ ነገር ተሸክመዋል። ድንገት ፈጅር ተሰግዶ እንዳለቀ ግን ጁሃይማንና ተከታዮቹ የጀናዛ ቃሪዛውን ገለጥ አድርገው የተራቀቁ የጦር መሳሪያዎችን እየመዘዙ ሰጋጁን ያስጨንቁት ጀመር። መሐዲ መጥቷልና ቃል ግቡለት፣ ህሊፋቹ ተገልጧልና ተከተሉት እያሉ ህዝቡን አዋከቡት። አስቀድሞ ትዕዛዝ የተቀበሉት ተከታዮቹም በመስጊዱ ሚናራዎች ላይ ስናይፐራቸውን ጠምደው የሐረም ጠባቂ ፖሊሶችን አናት እያፈረጡ ደመ ከልብ አደረጓቸው። ሐረም ተጨነቀች። የመንግስት አካላት ሳይቀሩ መፍቴው ግራ ሆነባቸው። መሐመድ አልከጧኒ እና ጁሃይማን አልውተይቢ የሐረምን ማይክሮፎን ያበሩ ውስጥ ላሉት የሐረም እንግዶች እና መስጂዱን ከበው ለተቀመጡት የፖሊስ አዛዦች የማስፈራሪያና መህዲን ተቀበሉ መልእክት ያስተላልፋሉ። በአከባቢው ላይ የተሰማሩት ፖሊሶች ሐረምን መግባት እንችል እንደው ብለው ወደ በሩ ጠጋ ባሉ ቁጥር ሚናራዎች ላይ የተጠመዱት ስናይፐሮች ስራቸውን ይሰራሉ። በቦታው ያሉት የፖሊስ ኃይላት ጉዳዩ በቀላል እንደማይፈታ ስለገባቸው የሀገሩ ሰራዊት ስራውን እንዲከውን ወደ መከላከያ ሚኒስትሩ ስልካቸውን አንቃጨሉና የሳውዲ ወታደሮች በተራቸው ሐረምን ከበው ገታውን ለመስበር ያላቸውን ኃይል ሁሉ አፈሰሱ። ሁኔታው ግን ምንም አልተለወጠም። በመሆኑም አጋቾቹን ለማዳከም የሐረም ውሃ አገልግሎትና የመብራት ስርጭት ሙሉ በሙሉ እንዲቋረጥ ተደረገ። ግን የተጠበቀው ውጤት ተቀልብሶ ከአጋቾቹ ይልቅ የሐረም እንግዶች በጥማትና ረሃብ በየቦታው መወዳደቅ ጀመሩ። ንጉስ ካሊድ ቢጨንቀው ሽማግሌ አስልኮ ከብዙ ንትርክ በኋላ በመስጂዱ ክልል ያሉ ሕፃናትና ሴቶች ያለምንም መታኮስ ግቢውን ለቀው እንዲወጡ ተፈቀደላቸው። እርግጥ እነው ተይቢ ስንቅ ያለቃቸው ስለነበር ከዚህ የተለየ የመደራደሪያ መንገድ አልነበራቸውም። ሐረም እንዲህ በእገታ በተሟሟቀችበት ወቅት አሜሪካና ኢራን የጉዳዩ ጠንሳሽ አንቺ ነሽ አንቺ ነሽ እየተባባሉ አጋጣሚውን ለፖለቲካ ጥቅማቸው መጓተቻ ለማድረግ በየሚዲያው ይንተፋተፋሉ። እንዳይታኮሱበት ሐረም ሆነባቸው ዝም እንዳይሉም መንግስት ግልበጣ ሆኖባቸው የተወዛገቡት ባለስልጣናት ጉዳዩን ወደ ፈትዋ ምክር ቤት መርተው የሐረምን ክብር ለማስጠበቅ ሲባል ወታደራዊ እንቅስቃሴ በውስጡ ማድረግን የሚፈቅድ አዲስ ፈትዋ ተቀብለው በየጋዜጣውና ሚዲያ ማሰራጭ ጀመሩ። ሐያት ኪባረል ዑለማ የሳውዲ ፈትዋ ምክር ቤት በሐረም አከባቢ ወታደራዊ እንቅስቃሴ እንዲደረግ የሚፈቅድ ፈትዋ ሲሰጥ እንዲህ ቀላል አልነበረም። ምክንያቱም ከአላህ መልእክተኛ የተገኙ ትክክለኛና ግልጽ ሐዲሶች በሐረም ዙሪያ ወታደራዊ እርምጃዎችን ይከለክላሉ። ስለዚህ ፈትዋቸው ከትችት የነጻም ሆነ የዓለም ዑለማዎችን በሁለት ጎራ ከፍሎ ከማነታረክ ሊተርፍ አይችልም።
ዞሮ ዞሮ ፈቷው ከተሰጠም በኋላ በትንሽ ሰባዊ ኪሳራ ሐረምን ከገታ የማዳኑ ሐላፍትና ማን ይወሰድ የሚለው ለንጉስ ካሊድ ሌላ ራስ ምታት ሆኖበታል። የሀገሩ ፖሊስ የሞከራቸው የሀገሩ ሰራዊት አሳክቻለው የሚለው አንድም ፍሬ ነገር ማቅረብ አልቻለም። ስለዚህ ከውጪ ሀገር ኮማንዶዎች ይህንን ተግባር አቀላጥፎ የሚጨርስ መረጣ በጠረግዛ ዙሪያ ሲጣል ሲነሳ ከቆየ በኋላ የፈረንሳይ ኮማንዶ ተመረጠ። ኮማንዶ አለኝ የሚለውን ዘመናዊ መሳሪያ አንግቦ የሳውዲ ምድር ከተማ። ግን ስራውን ገና ሳይጀምር ከበድ ያለ ፈተና ገጠመው። የሐረም ክልል ውስጥ ሙስሊም ያልሆኑ ሰራዊቶች እንዴት ሊገቡ ይፈቀድላቸዋል የሚል ጥያቄው በምን መልኩ እንደተፈታ ብዙ መላምቶች ቢሰነዘሩም የፈረንሳይ ኮማንዶ ቡድን ሐረምን ከገታ በማስለቀቁ ላይ የአንበሳውን ድርሻ እንደወሰደ የማይክድ እውነታ ነው። ኮማንዶ ሐረም የገባው ሸሃዳ ይዞ ነው። ኮማንዶ አመራር እና ሎጂስቲክ ላይ ብቻ ነው የተሳተፈውና ሌሎችም ተብሏል። ኮማንዶ በሐረም የመሬት ስር መንገድ በመግባት መርዛማ ጭሶችን ወደ ሐረም ክልል አስወነጨፈ። የሐረም እንግዶች በከባድ ሳል እየተጨነቁ የድረሱልን ሰቆቃ ድምጽ ያሰማሉ። በጭሱ ነበልባል የተጨነቀው ሐረም በላዩ ላይ የጥይት ሩምታ ተካለበት። ሰላማዊው ክልል የጦር አውድማ ሆነ። የመስጂደል ሐረም ግቢ ገታ እንደ ቀልድ 14 ቀናት ጨርሶ 15ኛ ቀኑን ይዟል። በዓለም ዙሪያ ያሉ ሙስሊም በየሀገራት ህዝቦችም የሐረምን መታገት በመቃወም በየቦታው የቁጣ ድምጽ ያዘሉ ሰላማዊ ሰልፎችን አጥጥፎ ንጉስ ካሊድ የመጨረሻ እምነቱን የጣለባቸው የፈረንሳይ ኮማንዶዎች ሙስሊም ናቸው ወይ የሚለውን ትርክ ሳይቋጭ ወደ መስጂደል ሐረም ዘልቀው ስራቸውን ሀብለው የጀመሩትም እገታው ከተፈጸመ 15 ቀናት በኋላ ነበር። ኮማንዶዎቹ በመስጂደል ሐረም የመሬት ለመሬት መንገድ እየተሽለከለኩ ገብተው መርዛማውን ጭስ ወደ ሐረም ካስወነጨፉት በኋላ ድንገተኛና ያልጠበቁት ጥቃት የደረሰባቸው የኡተይቢ ቡድኖች ባገኙት አቅጣጫ ሁሉ ይተኩሳሉ። ኮማንዶዎቹም ጭምብላቸውን እንዳጠለቁ አጋች ነው ብለው ያሰቡትን በጥይት ይቆሉታል። በመካከል ግን የሐረም እንግዶች ከቀኝና ግራ በሚተኮሱ ጥይቶች እና ሐረምን ባጠነው መርዛማ ጭስ ህይወታቸው ወደ ቀጣዩ ዓለም ትከንፋለች። ከብርቱ ፍልሚያ በኋላ ከኡተይቢ ቡድኖች መካከል አንድ ጉምቱ ሰው በጥይት ተጠብሶ መሬት ላይ ተዘረረ። ብዙም ሳይቆይ ስትንፋሱ ተቋርጣ ሽክብ ጥላው ከነፈች። ኡተይቢና ተከታዮቹ ያዩትን ማመን አልቻሉም። እሱን እስኪያዝን ዓለምን እንገዛበታለን ያሉት መህዲያቸው ገና በመጀመሪያው ፍልሚያ ህይወቱን ተነጠቀ። አሁን የሞተው መህዲ ነው ብለው ያሰቡት መሐመድ ቢን አብደላህ አልቀጧኒ ነበር። ከዚህ ወዲያ ፍልሚያም ሆነ መስዋዕትነት ለኡተይቢ ትርጉም የለውምና ቀስ በቀስ መሳሪያቸውን እየጣሉ እጃቸውን ለኮማንዶ ሰጡ። ፍልሚያውም ከ15 ቀን አስጨናቂ ትግል በኋላ ተጠናቀቀ። አማፊያኑም ከጥቂት የፍርድ ሂደት በኋላ በአደባባይ የሞት ፍርዳቸውን ተቀብለው ወደ ቀጣዩ የአላህ ፍርድ ተሸኙ።